በሰላም አብረን ያልኖርን ሰዎች በጦርነት አብረን መኖር ግዴታችን ይሆናል ማለት ነው። በዓለም ላይ በሰላም አብረው የማይኖሩ በጦርነት ግን አብረው የሚኖሩ ሀገሮች አሉ። ግጭትና ጦርነት የሚያስከፍሉትን ዋጋ ከእኛ በላይ ለዓለም ሊናገር የሚገባው ሀገር አለ ብዬ አላምንም። ተጋጭተን አይተነዋል። ተዋግተን አይተነዋል። አንዳችን ሌላችንን ለማስገበር ሞክረን አይተነዋል። ሁሉም አከሰረን እንጂ አላተረፈንም። አዋረደን እንጂ ከፍ አላደረገንም። አወረደን እንጂ ከፍ አላደረገንም። አደኸየን እንጂ አላበለጸገንም። ከፋፈለን እንጂ አልደመረንም፣ አልሰበሰበንም። ሀብታችንም ሊያከማች አልተቻለውም። እንደረዘመው ታሪካችን ስልጣኔያችንን እናጢ ነው። እንደረዘመው ታሪካችን ብልጽግናችንን እንመዝነው። እንደረዘመው ታሪካችን የእድገት ደረጃችንን እንመልከተው። ስልጣኔያችን ብልጽግናችንና እድገታችን ለምን ከታሪካችን ጋር አልተመጣጠንም? ራሳችን የገነባነውን ራሳችን ስናፈርስ ስለኖርን ነው። አንድ ሆነን የገነባነውን ተለያይተን ስናፈርስ ኖረናል። ተፈቃቅረን የገነባነውን ተጣልተን ስንደው ስለኖርን ነው። ደካማ ከሆነች ኢትዮጵያ እኛ ኢትዮጵያውያን ምንም ነገር አናተርፍም። ከትልቅ አገር፣ ከበለጸገ አገር፣ ሰላም ከሰፈነባት አገር የሚያተርፍ ኢትዮጵያዊ እንጂ ከደከመች፣ ከተበተነች፣ ካነሰች ኢትዮጵያ የሚያተርፍ ኢትዮጵያዊ አይኖርም። በታሪካችንም የታየው ይኸው ነው። ከድካማችን ሌሎች ናቸው ያተረፉት። አሁን ስለ ሁለት ነገሮች ቆም ብለን የምናስብበት ጊዜ ላይ እንገኛለን። ስለ ትናንትና እንዲሁም ስለ ነገ፣ ስለማንለውጠው ትናንት እንዲሁም ስለምንለውጠው ነገ። በአብዛኛው የሀገራችን የልሂቃን ክርክሮች በትናንትናው ላይ ያተኮሩ ናቸው። ያ ክርክር ደግሞ አሉታዊ ጎኑን በማጉላት